እነሆ በጉጉት ስንጠብቀው የነበረው የሳምንቱ በኋላ የሚጸለይበት ልዩ ጊዜ ሊካሄድ ቀኑ ተቆረጠ። የእግዚአብሔር ቃል በሁለተኛ ነገሥት 5 ቁጥር 14 ላይ እንደሚናገር ስለዚህ ንዕማን ወረደ። የእግዚአብሔር ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ስጋውም እንደ ትንሽ ልጅ ስጋ ሆነ። እግዚአብሔር አምላክ ዛሬም በኋላ ይሰራል። በቃሉ ውስጥ በተደጋጋሚ ውሃን በመጠቀም ሲፈውስና ሲያድን የነበረው ጌታ እናንተን ሊፈውስና ሊያድን ጥያቄ የሆነባችሁን ነገር ሁሉ ሊመልስ የፊታችን አርብ ሚያዝያ 7 ቀን ቀጥሯል። ሁላችሁም በዚህ ፕሮግራም ላይ በመገኘት የበረከቱ ተካፋይ ይሁኑ። ኋላ የሚከተሉ ጭንቅላት ላይ የተቀመጡ በሽታ የሆኑ ሽባ ያረጉ አጋንንቶች በጌታ በኢየሱስ ስም በገሊላ ውሃ ውስጥ እንደተቀበሩ ዛሬ አላቶቻችሁ በዚህ ውሃ ውስጥ በመናገረው ቃል ይቀበራሉ። በዚህ ዕለት እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሙላት ያገለግላችኋል። ኒ ውሃዎች ላይ የእግዚአብሔር እሳት ሲገባ አየው። መንፈስ ቅዱስ በክብር ሲያገኛቸው አየው። ውሃዎቹ ላይ ቅዱስ መንፈስ ሲያርፍበት አየው። የሚፈውስ ነፃ የሚያወጣ ሆድ ውስጥ ያለውን ድግምት በሽታ የሚያፈራርስ የእግዚአብሔር ጉልበት አየው። እያንዳንዱ ይሄንን ውሃ በላዩ ላይ የሚረጭ የሚጠጣ በኢየሱስ ስም የእግዚአብሔርን ተአምራት ያያል። ሬዲዋ ከዚህ ላይ ምድር ባቡር አዳራሽ በሚገኘው ቤተክርስቲያናችን ቁጥር 3 አጥቢያ ከማለዳው 1 ሰዓት ጀምሮ እንድትገኙ በጌታ ፍቅር ተጋብዛችኋል። ከቅባቱ ፍሬ ተነሳ ቀንበር ይሰበራል። አሜን ቲቪ